ሃይ እንዴት ናችሁ? በዚህኛው ቪዲዮ ደግሞ እንዴት አድርገን ዲሊትን ኢምፕሊመንት እናደርጋለን የሚለውን ነው የምናየው። ሴቭን አፕዴትን አይተናል፣ ሪድን አይተናል። ቴብል ላይ ሪድ ማድረግን ከቴብል ላይ ስንመርጥ ወደ እነዚህ ቦክሶች እንዴት እንደሚሞላ አይተናል። ስለዚህ አሁን ከቴብሉ ላይ መርጠን እዚህ ላይ ከሞላለን በኋላ ዲሊት እንዴት እናደርጋለን። ስለዚህ የዲሊትን ኢቨንት ክሬት እናድርግና የአፕዴትን ሙሉ ኮድ ኮፒ እናድርገው። ዲሊት ላይ ይሄንን ኩዌሪውን ነው የምንቀይረው ማለት ነው። እቺ ኩዌሪ የምትለዋን እፈልጋታለሁ። ዲሊት tbl book ኑክ ደግሞ ምን አመጣ? ዲሊት tbl book where id equal to text id ላይ ያለውን ሰጠዋለሁ ማለት ነው። ከዛ ይሄ deleted successfully። እስኪ let's show all book, show add book, sorry, show all። ከዛውን እስኪ መጀመሪያውን እናጥፋው። ይሄንን ዲሊት error አመጣ። you have an error in your SQL syntax, check the manual that corresponds to your MariaDB where id equal to 1። እሺ ይሄ አሁን ምን ሚስ አድርገናል? ኩዌሪያችን ላይ ስህተት አለ ማለት ነው። ይሄንን እስኪ ዲሊት ቴብል tbl book ብለን ደግሞ እንሞክር። show all ይሄንን ዲሊት እስቲ ክሊር እናድርገውና delete set ምንድነው የሚመጣው ኤረር? check the manual that corresponds table tbl book where id equal to 1። እሺን ኩዌሪውን ቼክ እናድርገው አንዴ። እቺን እንዝጋት። እሺ ኩዌሪያችን ላይ እቺ delete from tbl book ነው የምትለው። ይሄ ትንሽ ከስታንዳርድ SQL ስቴትመንት ይወጣል። SQL ሰርቨር ላይ እንደዚህ አይደለም፣ ኦራክልም ላይ እንደዚህ አይመስለኝም። ኤኒዌይ የMySQL ሲንታክስ ስለሆነ ይሄንን ማክበር አለብን። delete from tbl book where id equal to id text box ላይ ያለው። እስኪ ይሄንን እንሞክር። now show all ከዛ እቺኛውን እንመርጣለን። now delete book record deleted successfully ይለኛል። አሁን show all ስል አንድ ሪከርድ ብቻ ነው የሚቀረኝ ማለት ነው። እዚህ ላይ ምን አየን? እንዴት አድርገን ሴቭ እናደርጋለን? ሴቭ ያደረግነውን ሪድ አድርገን ወይም ሴሌክት አድርገን ቴብል ላይ እንዴት እንሞላለን? ከቴብል ላይ መርጠን እንዴት ቴክስት ቦክሳችን ላይ እንሞላለን? እንዴት አፕዴት እናደርጋለን? የመረጥኩትን እንዴት የመረጥነውን ዲሊት እናደርጋለን የሚለውን አየን ማለት ነው። አሁን ከዚህ በኋላ ደግሞ ሎን ቡክ የሚለው ላይ ይሄንን እንዴት አድርገን ሴቭ አፕዴት ዲሊትን ሾው ኦል እዚህ ጋር እንጨምርበትና እዚህ ማኔጅ ቡክ ኢንፎርሜሽን የሚለው ላይ የሰራነውን በሙሉ ማኔጅ ቡክ ሎን ኢንፎርሜሽን የሚለው ላይ ደግሞ ደግመን እንሰራዋለን ማለት ነው። እዚህ ላይ አንድ ሌላ የሚቀየር ነገር ምን አለ? እዚህ ጋር የመዘገብኳቸውን የቡክ ሊስት እዚህ ጋር በኮምቦ ቦክስ አምጥቼ ከኮምቦ ቦክሱ ላይ እንዲመረጥ አደርጋለሁ። ስለዚህ ከኮምቦ ቦክስ እንዴት ዳታ እንሞላለን የሚለውን እዚህ ላይ እናያለን ማለት ነው። ወደሱ እንቀጥላለን ኔክስት ቪዲዮ ላይ። እናመሰግናለን። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።